በአፋር ክልል የአሸባሪው ቡድን በገባባቸው አካባቢዎች ያለምንም ርህራሄ ያለውን ኃይል ሁሉ በመጠቀም በህፃናትና ሴቶች ላይ አስከፊ ጭፍጨፋ ፈጽሟል። ወትሮም ቢሆን ለሀገሩ ክብር ሟች ሆነው የአፋር ክልል ልዩ ኃይል ይህንን አረመኔያዊ ድርጊት የፈጸመውን የአሸባሪውን ቡድን ለመመከት አስደናቂ ጀብድ ፈጽሟል። የልዩ ኃይል አባል የሆነው ኡመድ አሊ በዚህ እልህ አስጨራሽ ፍልሚያ ውስጥ ነበር። በአነስተኛ የጦር መሳሪያ ከጠላት ጦር ጋር የገጠመው ልዩ ኃይሉ በታንክ በታገዘ ድብደባ ብዙ መስዋዕትነት ሲከፍል ኡመድ በአስገራሚ ጀብድ ብቻውን ታንከኛውን በጩቤ ወቅቶ ታንኩን መማረክ ችሏል። ማታችንና በቃ መሳሪያ ተኩስ ተከደች ከዛ ሰው አልቆብን መሳሪያ ደሞ እንትን ነበርችና ጥይት ነበርች ከዛ ከኋላ ሄድኩኝና በቃ ብጩ ወጋሁት እና ፈንጂ ነበረኝ። በፈንጂ ቀጠለኩት። በትንቅንቁ በእጁ ላይ መጠነኛ ጉዳት ያስተናገደው ኡመድ በዚህ የህልውና ዘመቻ እየተዋደቀ የሚገኘው የክልሉ ልዩ ኃይል ያለምንም ማመንታት ወገኖቹን ከጥቃት ለመከላከል ከፊት እየተሰለፈ ይገኛል ሲል ገልጿል። አፋር ሴቶችና በቃ ህዝቦች ነበሩና እዛ እንዳይሄድ እኛ ቀድሜ እንሞት ብለን ነው ለዛ ብለን ነው። ታዲያ ይህ ሁሉ መስዋዕትነት የሚከፈለው ስለ ሀገር ስሜት ነው ሲልም በአንድ ቃል ስለምን እንዲህ ባለው ግዳጅ ላይ እንደተሳተፈም ይናገራል። የሀገር ስሜት ነው በቃ ሌላ የለም።